ቢሆኑ ምን ያደርጋሉ? የእናንተ አድማጮቻችንን የህይወት ገጠመኝ ለመወሰን የተቸገራችሁባቸውን ታሪኮች መልሰን ወደ እናንተ ወደ አድማጮቻችን አቅርበን ውይይት የሚደረግበት ፕሮግራማችን ነው። የዛሬው ታሪክ እነሆ። እኔ 22 ዓመት ነው ትዳርክ ያስ። የዛሬ 22 ዓመት አንድ ፍቅረኛ ነበረችኝ። እቺ ፍቅረኛዬን የመጀመሪያዋ ፍቅረኛ ነኝ እኔ ለሷ። ቅሬት ስትሆን የሁለት ወር ቅሬት ስትሆን በቃ ሌላ ቦታ ሄድኩ። ሌላ ቦታ ሲሄድ ቤተሰቦቼ ጋርና ቤተሰቦቿ ጋር እንድትቀመጥ ነው። አንድ አካባቢ ስለሆነ እዚህ ከፋሽ እዚህ ከፋሽ እዚህ ተቀመጭ በሚል መንፈስ ነው ሄድኩ። እና የሆነ አጋጣሚ ላይ በአምስተኛ ነው በስድስተኛ ወር ያው አጋጣሚ ሆኖ ጽንሱ ወረደ ምናምን። ኦኬ አይ ረታራ ምን ችግር አለው አንቺ ሰላም ነው ከሚል መንፈስ ከተወሰነ አንድ አመት ምናምን በኋላ ስመለስ አጋጣሚ ነው ያለሁበት ቦታ የሆነ ነገር ልመረቅ ስለሆነ እዛ ምረቃ ላይ እንድትገኝ ስለፈለኩ እንድትመጣ እሷን ይዛችሁ እንድትመጡ ቤተሰብ ጋር ስደውል ቤተሰብ አይ እሷ እኮ ከእንደዚህ እንደዚህ አይነት ሰው ጋር እንደዚህ ሆና አርግዛ ነው ያለችው ግን እኛ ጋር እንትመጣለች ቤተሰብ ጋር እንትመጣለች ነው አዎ እንቻልኩና እኔ ተመርቄ ወደዛ ሲሄድ ወልዳ ጠበቀችኝ። በዛን ሰዓት እኔም ፍቅር አለኝ እሷም ፍቅር ስላላት በቃ እኔ ከሰዎች መኖር አልችልም የሚል ሀሳብ ስታቀርብ እኔም ደግሞ ያው ዛሬ 22 ዓመት አለ ቀላል ነገር አይደለም ቅድም አለ ልጅነትም ስላለ ኦኬ በቃ ችግር የለም ልጁን ቤተሰቦች ሲያሳድጉ ስንፈልግ እኛ ምን አሳድጓለን አብረን ኖር ከሚል መንፈስ አብረን ኖር በዚህ ደረጃ ያዝልኝ። ከዛ በኋላ አሁን በአሁኑ ሰዓት ያ ልጅ አድጎ እኔም ሶስት ልጆች አለው እሷ የዛሬ 5 ወይም 6 ዓመት የተደረጉ ነገሮችን በአሁኑ ሰዓት ይሄ ዩኒቨርሲቲ ተማረ ነው እየተማረ ነው ካልኩት ከእንጀራ ልጄ ጋር አጋጣሚ ነው ጋር መጥቶ ስለሚጫወት እንዲሁ አንዳንድ ጊዜ የልጆቼ ዲያሪ አለ ተደብቄ አንብቤ ደካማና ጠንካራ ጎኔን ማስተካከልበት ነገሮች አሉ እና እነሱን ስቼክ ላግና ስመለከት አንዱ ዲያሪ ይህ ነገር ብዬ ምናምን ስመለከት የተጻፉ ታሪኮች ከባሏ ጋር እንደሚገናኝ ከልጁ አባት ጋር እንደሚገናኙ የኔ ልጆችና የእሱን ፎቶግራፍ አስመስታ አንድ ላይ ለነሱ ለባሏ መስጠቷን በቃ እንደዚህ አይነት ግንኙነት መኖራቸውን እዛ ዲያሪ ላይ ይገልጻል። ከዛ ደግሞ እንደገና ልጁ እኔ በመጥፎ አይነት ስቃይ እንዳሳደግኩት መጥፎ አይነት በደል እንዳደረግኩት የኔን ጭንቅላት የሚነኩ 3 ነጥቦች በመቀመጡ የተነሳ ይሄ ጭንቅላቴ ኢሚዲየትሊ ስለመታኝ ወዲያውኑ ትዳሬን ለማቆም ሽማግሌ ሰብስቤ በእንደዚህ አይነት ፕሮሰስ ላይ ነው ያለሁት። እውነቱን ለመናገር የእንጀራ ልጄን የዕለት ማስታወሻ ወይንም ዲያሪ ያየሁት ልሰልለው አልነበረም። ሚስጥሩን ካወቅኩ በኋላ ምን ነው እጄን በሰበረው አሰኝቶኛል። ያ ዲያሪ የከፋ ምርዱ ይዞብኝ ከመምጣቱም በላይ የልጆቼን ያህልም ቆጥሮን ልጅም አሳጥቶኛል። ቀሪ ህይወቴን አመሳቅሎታል። ጉዳት ላይ ከጣለኝ እውነትም ጋር አጋፍጦኛል። ለካ ከአባቱ ጋር ይገናኝ ነበር። ልጁ በእኔ ላይ መጥፎ አመለካከት እንዳለውና በቃ የጻፋቸው ነገሮች ለወደፊቱ እኔና እርሱን ሊያኗኑር በማይችል መንገድ አንድ ቀን እርሱ ወይንም እኔ አጥፊዎችና ጠፊዎች እንደምንሆን ተደርጎ የተጻፈ በመሆኑ አሁን ያለውበት ደረጃ ያው ወደ መለያየቱ ነው። ይሄን ሁሉ ነገር ያትታል ዲያሪው። ስለዚህ ትዳርና ቤተሰባችን አሁን ከመበተን ገደል አፋፍ ላይ ቆሟል። ይሄ ልጅ አድጎ ዛሬ አባቱና የኔን ባለቤት ለማገናኘትና የራሱን ህይወት ብቻ ለመቀጠል እነዚህ 3 ልጆች ህይወት ለማፍረስ በመጣሩ እንደዛ ነገር በመደረጉ ነው የደረሰብኝ። የስነ ልቦና ቀውስ ቀላል አይደለም። እጅግ ወደውን ስራን እንድጠላ ሆኛለሁ። መስኮትቼ ካልሆነ በቀር ከልጆቼና ባለቤቴ ተለይቼ ሆቴል ማደር ማልወደው ሰው መኖሪያዬን ሆቴል አድርጌያለሁ። ሁለቱ ትላልቆቹ ልጆቼ ደንግጠዋል፣ ግራ ገብቷቸዋል። ወደ እኔ እንዳይጠጉ ወይ ወደ እናታቸው እንዳይቀርቡ ፈርተዋል፣ ተደብተዋል፣ በእጅጉ አዝነዋል። ይሄ ደግሞ ሌላ ሀዘን፣ ሌላ ብስጭት ፈጥሮብኛል። ሶስተኛውን የምትማረበት ነው ለህፃናት ይሄድ እያጫወጥኳት አንዳ ነገር እየገዛ ትሪት እያረግኳት በጣም ፈጣን የሆነች ልጅ ጭንቅላቷ ትንሽ አሁን እንዳይነካብኝ እያልኩ የስራ ቦታ ያሩቅ ቢሆንም እየመጣሁ እያጫወጥኳት አንዳንድ ጊዜ አዝናናታለሁ። የፋና ብሮድካስቲንግ አድማጮች ግብታዊና ስሜታዊ እርምጃ እንዳልወስድ ሊረዱኝ ይችላሉ ብዬ ነው ወደ እርሶ ቢሆኑ ምን ያደርጋሉ ፕሮግራም የቀረብኩት። ከሚያሳስቡኝ መሰረታዊ ነጥቦች እንደ ጠላት ሊያየኝና ላይረባኝ ነገር የሰው ልጅ አሳድጌ ለአቅመ ባላንጣነት አደረስኩ። የነፈኩት ነገር አልነበረም፣ እንደ ባዕድም አልቆጠርኩትም። ግን በመጨረሻ መናቀር ነው። ቢረባኝ ባይረባኝም የገዛ ጠላቴን አሳድጌ ለቁም ነገር ያበቃው ሰው ነገሮችን በፍቺ ደምድሜ የአብራኬን ክፋዊ ልጆቼን አጠገባቸው ሆኜ የልብ ትርታቸውን ሳላዳምጥ ፍቅር ነፍጌ በቅርብ ሳላሳድጋቸው ተለያይቼ ማና ልቅር የሚደርስባቸው ስነ ልቡናዊ ጉዳት ገና ካሁኑ ያሰቃያቸው ጀምሯል። ሲለይለትማ አስቡት። ላጥቂ የእንጀራ ልጄ ለአባቱና ለባለቤቴ ነገሮችን አመቻችቼ ሳበቃ የልጆቼን ስሜትና ሞራል እንዲሁም ቀጣይ ጉዞ እንዴት ጎምዛዛ ላድርግ? ከዚህ ልቅ የሚደርስብኝን ለመቀበል ዝግጁ ሆኜ ትዳሬን ልቀጥል ወይ እላለሁ? እንደሱ የሚሰማኝ የጥቃት ስሜትና መንገብገብም አለ።
ከኔ ከተፋታች በኋላ ይፍጠንም ይቆይ እንጂ በቀጥታ ወደ ልጇ አባት ዘንድ መሄዷ የማይቀር ነው። ይህ ደግሞ ለኔ ሁለተኛ ሞት ነው። ይህን ሁሉ ችዬ ዋጥ አድርጌ አብሬያቸው ልኖር ስል ደግሞ ኑሮዬ ከማን ጋር ከሷ ጋር አስፈሪ ቡድናዊነትን ፈጥረው በጠላትነት ከሚያዩኝ ሚስቴና የእንጀራ ልጄ ጉዳዩ በፍቺ ከመጠቃለሉ በፊት መንታ መንገድ ላይ ቆምኩ ሰው ነኝና አንዱን እንድመርጥ እርዱኝ። ጉዳዩ በፍቺ እንዲጠቃለል ያለዚያም የትዳር እድሜያችን እንዲረዝም እድሉ በእጄ ቢሆንም ልቤ ያደላ ወዳለበት ውሳኔ አቅጣጫ ቸኩዬ መጓዝ አልፈለኩምና እርሶ ቢሆኑ ሊያደርጉ የሚችሉትን ሐሳብ ያካፍሉኝ ይላል የዛሬ ባለ ጉዳያችን አንድ አድማጭ መስመር ላይ ገብቷል። ሄሎ ጤና ይስጥልኝ። ጤና ይስጥልኝ። ማን ልበል? ወንደሰን ነኝ ከዚህ የሚስጥ። ወንደሰን ምንድን ነው ያደርጉት? እስኪ መጀመሪያ ሐሳቡን ልቀበልና ውይይት እናደርጋለን። እሱዬ ሁለት አመት ሙሉ እነት እኔ በሱ ቦታ ብሆን 22 አመት ሙሉ ተሽጫለሁ ተሸውጃለሁ። ሲሬ ዛሬ 3 ልጆች ራሱ የኔ ነው የሚላቸው ነገሮች ቼክ መደረግ አለባቸው በድብቅ። እነዚህ ይሄ ቺቴትዮ ልጇን ወይ መጀመሪያ ብክሩ ልጇን ይዛ በድብቅ ይሄን ሰው እየተታገኘው ከነበረ ይቀጥሉ። አንደሰን ይሰማል? አረ ይሰማል ይቀጥሉ። በድብቅ ይሄን ሰው እየታገኘው ከነበረ እውነቴን ነው የምለው እነዚህ ልጆችም ራሱ ቼክ መደረግ አለባቸው። እና እኔ ቀጥታ በሱ ቦታ ብሆን ይሄን ትዳር ለ22 አመት ሙሉ ማቅቄበታለሁ። ካሁን በኋላ ግን አልቀጥለውም፣ ቀጥታ አፈርሰዋለሁ። አፍርሾ የራሴን ህይወት ነው የምቀጥለው። በቃ ይሄንን ነው ማደርግ የምችለው እንጂ ይሄ በጣም ከባድ የስነ ልቦና ጫና ነው ያለው። 22 አመት ሙሉ የለፈውበት እንትን እንዲህ በዋዛ እንዲህ በቀላሉ ሲናድ እያየሁት ለከሌ ብላ እየተባለ መልሼ መማቅቅበት ሁኔታ የለም። ወንደሰን በጣም ብዙ ምናልባት እንደው አሁን ቁጥሩ ኤ ተብሎ ጥናት አይደረግበት እንጂ በጣም ብዙ ሰዎች ብዙ ባለት ዳሮች አንዳንድ ጊዜ ምንድነው የሚባለው በፈረሰ ቤት ውስጥ ወይም በስመት ዳር ጥላ ስር የሚኖሩት ለልጆቻቸው ሲሉ ነው። ይሄም ግምት ውስጥ ሊገባ ይገባል። ችለው የማይቻልን ያህል ነገር ችለው የሚኖሩት ከራሳቸው ይልቅ ልጆቻቸውን ስለሚያስቀድሙ መጨመር ነው። አሁን አንድ ነገር ሁለቱ ለአቅመ ሔዋን የደረሱ አይነት ናቸው ብዬ ገምታለሁ እኔ እንደራሴ ማለት ነው። አንዷ ነች የመዋለ ህጻናት ተማሪ። ሁለቱ የማመዛዘን አቅም አላቸው። እኔ ግን በቤተሰቡ ዙሪያ ሰብስቤ ይሄ ነገር ለ22 አመት እዚህ ቤት ውስጥ ተፈጥሮ ነበር። አሁን ደግሞ አዲስ ነገር እዚህ ቤት የዚህ ውጤት ምንድን ነው? ይሄንን ሲጂ መጓዝ ይችላል ወይ? የናንተ ሳሳ ምንድነው ብዬ ያም የበኩር ልጅ ጣላት ይሆነው አሁን ጣላት ሆኗል የተባለው ልጅ ራሱ አስቀምጬ ነው ሁሉንም ነገር ዘግዝቄ መናገር ያለብኝ። እዚህ ማል ሚስት ሲያጠፋችሁ ምንድነው? ለምን እሱ ከነ ልጇ ወዶ ቤቱ ካስገባት በኋላ ለምን ከዛ ሰውዬ ጋር መገናኘት በድብቅ አስፈለገ? ይሄ ሲመጀመሪያው ልጅ እና በቤተሰቡ ዙሪያ ነው ይሄንን ነገር ምፈታው እኔ እንደራሴ ማለት ነው። በቤተሰቡ ዙሪያ እሱ ለምን ጣላት ይሆነ? እኔስ በ22 አመት አስተዳደግ ውስጥ በሱ ጥቁር ጠባሳ የሚጥል ነገር ምን አደረኩ? እናቱስ ምን እያለች ነው ከኔ ውጪ ያሳደገችው? ያ ነገር እኮ ዳይሪው ሲነበብ እኮ ዳይሪው ውስጥ የተገኘው ነገር ይሄ ልጅ መጀመሪያም ሲያድግበት ቢልድ ሲደረግበት የነበረ ነገር ነበር ማለት ነው። ሰዎች ግን ይኸውልህ እኛ የመጀመሪያ የባለ ጉዳያችንን ነገር ማመናችን እንዳለ ሆኖ ልጁ ያነሳቸው ሊያገዳድል የሚችልን ሚስጥር ሰዎች ስለነገሩ ብቻ አትጭንም ላይ ላይ አንዳንድ ጊዜ እሱ ሲሰራቸው ስህተቶች ይኖሩ ይሆን ወይ ብለን ወደ ኋላ እንድናስብ የሚያደርጉ ነገሮች አሉ። ፍቅር ታላስችም ፍቅር ታሽ ይሄው ደረጃ ምን አለ መሰለህ ደረጃ አይደለም ተሰማኝ። እኔ የወንደሰንን ሙሉ በሙሉ የወንደሰንን ሐሳብ ነው የምደግፈው ምንም እንከን ሳላንሳለት ማለት ነው። ሌላው ነገር ግን አባትዬ ወይ ማሳዳጊው ወይ ደግሞ አሁን ተበደልክ የሚለው አካል ማለት ነው የሆነ ነገር ጥፋት ይኖርበት ይሆናል። አዎ ይኖርበት ይችላል ሰው ፍጹም ስላልሆነ ማለት ነው። ያንን ግልጽ በሆነ ውይይት በቤተሰብ በቀላ እንዲና ለመጨረሻ ጊዜ ምንም የማያዳግም ውሳኔ መወሰን አለበት። ምክንያቱም ህይወት ነው፣ ለፍቷል፣ ደክሟል፣ ቤተሰብ ነው ብሎ ብዙ ሆኗል። 22 አመት ማለት የአንድ ሰው እድሜ ቀላል አይደለም። ስለዚህ በግልጽ በሆነ መንገድ ውይይት ተደርጎበት ተፈቶ ውሳኔ ማግኘት መቻል አለበት። ሰውዬ መጎዳት የለበትም። ይሄ ነገር ሴትየዋ በድብቅ ከቅድሙ ባሏ ጋር የምትመላለስ የምትሄድ ለልጁ ደግሞ ጥሩ አመለካከት ላሳደገው ሰው የማታሳይ አይነት ከሆነ መፈታት አለበት፣ መወሰን አለበት። ሰውዬው ካሁን በኋላ ያለው ቀሪ እድሜውን የተስተካከለ ህይወት መኖር አለበት። ይቆዩ ፍቅርተ ፍቅርተ አንድ አፍታ ወንደሰን ጉዳይ አሁን ፍቅርተ ጉዳዩን በውይይት የመፈታት እድል ሰጥተዋለች። አንድ እድል
ልጆቹ መልካም አመለካከት ወይ ለእናታቸው ለአባታቸው የጎዳውን አካል እንዲያውቁት በግልጽ ሆነው ይይት እሳም የራሳ ቤተሰቦች ይኖራል እሱም ቢያንስ ጓደኛ ይኖራል ከዛ ነው ያገር ሽማግሌ ይኖራል በመደራደር ያለውን ነገር ሁኔታው እንዲፈታ ተደርጎ ሰውየው ቀሪዱ እየተስተካከለ ይወት መኖር አለበት ምክንያቱም ሰው ዘላለም ነው አሪፍ ስላልሆነ ማለት ነው ቀረስኩ አመሰግናለሁ ፍቅርተ ከነቀምት ቸርስትልን ሰላም ዋሉላችሁ ሄሎ ቸርስትሊ ማልበል ሚሊዮን ከዲላ ሚሊዮን ከዲላ ሚሊዮን እርሱ ቢሆን ምንድነው የሚያደርጉት እኔ ብሆን አልፈታትም አልፈታትም አዎ ለምን አንደኛ ሰውነታችን ራሱ መጀመሪያ ለሰው መስዋዕትነት መክፈል አለብን ይህ ሰውዬ እቺ ልጅ ቢፈታት ከዛኛው ጋር ትኖራለች አትኖርም የወደፊት እድሏ በጣም አይታወቅ አንድ ነገር ምንድነው መስዋዕትነት ራሱ አንድ ትልቅ ነገር ነው ስለዚህ ያንንም አንድ ይቆዩ አቶ ሚሊዮን አንድ ይቆዩኝ አንድ ሰው ላስገባ ሄሎ ሄሎ ማልበል ማልበል ሸምሱ ከጅማ ነው ሸምሱ ከጅማ ሸምሱ ምንድነው የሚያርጉት እርሶ ቢሆኑ እኔ ቦን መጀመሪያ የውብ ሳኔ ከመስነይ ፍት ይሄ ነገር እንዴት እንዳደረገውና ልጁ እሱ እንደሚለን በእንደዚህ በመልካም አስተዳደግ ውስጥ ካሳደገው እንደዛ ዳሪ ሊጽፍበት ይቻላልና እናትየውና እሱን ሜዲ ላቅም እንደዚህ አይነት ለዲስከሽን የበቁ ልጆች ካሉ ቁጭ አድርጌ ዲስከስ አደርጋለሁ ውሳኔ ከመስነይ ፍት ይሄ ነገር ከየት መጣ የሚለው ነገር ምክንያቱም ሜዲ እሱ ሳቀ ያደረገው መጥፎ ነገር ሊኖር ይችላል ይሄ እሱ አሁን በታሪኩ ላይ ነገረም የሱ ጥሩነት የሱ ምናምን እንደዛ አይነት ዳሪ ሊያጽፋችል መጥፎ አስተዳደግ እንዳደገ ሊጭራሽ ለህይወት የሚፈላልጉ አይነት ሰዎች አድርጎ አይጽፍም አሁን እሱ የሚነግረን ታሪክና ልጁ ዳሪ ላይ ጻፈው ነገሮች የሚጋጩ ነገሮች ናቸው ስለዚህ እናት ልጅ ባለበት ልጆቹ በተለይ የራሱ ከሷ ያገኛቸው ልጆቹን የደረሱ ከሆኑ ወንድማቸው ናቸው እነሱን ቁጭ አድርገው ይሄ ነገር ተከስቷል እናንተ ምንድነው የምትሉት ብሎ ዲስከስ ማድረግ ዩኒቨርሲቲ ተማሪ ደረሰ ከሆነ ኦልሬዲ ያውቃል ስለዚህ ይሄን ዲስከስ ካማረጉ ከምንትምት አሁን እንደተባለው በአንድ ጊዜ ትዳር ፍቺ ሽማግሌ ቆርጬ ፍቺ አደርጋለሁ የሚለው ነገር ትንሽ ይከብዳል ሚሊዮን አቤት ተመሳሳይ ነው ሀሳባችሁ አዎ ተመሳሳይ ሀሳብ ነው ያለን እኔ ደግፋለሁ የእሳቸውን ሀሳብ ምንድነው እዚህ ጋር የተቀመጠው ነገር ምናልባት ይሄ ነገር በውይይት ሊፈታ የሚችልባቸው መንገድ ዞሮ ዞሮ ምንድነው ቀደምም ሌሎች አድማጮቻችን ያሉት ነገር አለ የተጫነ ልጅ የማይሆን መረጃ እየተሰጠው አድጎ ሊሆን ይችላል ነገር ግን ጉዳዩ እዚህ ጋር ደርሷል በቃ የመጣፋት ማለት የመጨረሻ ደረጃ ማለት ነው ማን ቀዳሚ እንደሆነ አይታወቅም የሆነ ጊዜ ላይ የማይሆን ነገር ሊከሰት ይችላል ውሳኔ የመጣው ዲፔንድ ኦፍ ዳያሪ ነው ሌላ ነገር የለም አዎ አዎ በዚህኛው ልጅ ጽሁፍ መሰረት ነው እንጂ ሌላ የተደረገ ዲስክሽን የተደረገ የሆነ የመጨረሻው እንትን የለም የለም አዎ ስለዚህ በዚህ ልጅ ብቻ ዳያሪ ላይ ተመስርቶ ውሳኔ ለምን ይሄዳል ለምን ሚስቱን ቁጭ አድርገው ከልጁ ጋር ዲስከስ አደረጋቸው ከዛ በኋላ እኮ የማይሆን ነገር እሱ የማያውቀው ነገር ሊሰማ ይችላል እኔ የምለው ሸምሱ ሸምሱ ዲያሪ ላይ መቼም እጅግ በጣም ጥብቅ ሚስጥር ያንተን ዑነታዎች የምትጽፍበት ነው ለራስህ ታማኝ ሆነህ የምትጽፍበት ይመስለኛል ትክክል አዎ እዚህ ላይ እንግዲህ ከ22 አመት በፊት የተቋጨ ይቅር የተባለ ነገር በይቅርታ ውስጥ የተወለደ ልጅ ነው ይሄ ልጅ አዎ ነገር ግን እንደገና ተመልሶ ከዚህ ልጅ አባት ጋር መግጠም 50 ውይይት ቢደረግ እንኳን ይቅር ያስብላል ወይ እኔ አንድ ነገር ልንገር ከሱ ጋር የተገናኘው የሚገናኙት ግንኙነት የፍቅር ይሁን ዝም ብሎ ያዳስ የልጅ ያለፈው የልጇ አባት ጋር አይነት ግንኙነት ከተገናኘች አይ ዶንት ኖ ዝር ሁኔታውን ነው እሱ አንገባ ለምሳሌ የልጇ አባት ነው እንደው ምንም አይነት ይሁን መቼም በድብቅ ነው ሲደረግ የነበረው እሱ አያውቅም ለዚህ ነው አሁን እኮ ለዚህ አሁን ይሄን ነገር አውጣ ከሱ ጋር ያለሽ ግንኙነት ከልጅ አባት ጋር ያለሽ ግንኙነትና ሁለተኛ እዚህ ጋር ዳሪ ደግሞ ሌሎች ነገሮች አሁን ልጁን መጥፎ እንዳሳደገውና
ከልጁ ጋር የህይወት ፍለጋ ካባት ጋር የህይወት ፍለጋ ድረስ ያደረሳቸው ነገር ምስጢር ምንድን ነው? ምን እያደረግበ ነበር ይሄ ሰውዬ? እኔ ምን እያደረግኩ መጥፎ እያደረግኩ ነበር ወይ ብሎ ከሚስቱ ጋር ዲስከስ ማድረግ ውስጥ እኔ እኮ አሁን ለማለት የፈለግኩት አይፋቱ ሳይሆን መፋታት ካለበት እንኳን ቁጭ ብለው ከተነጋገሩ በኋላ ይሄ ነገር እሱ ባሰበው መንገድ ከሆነ ፍቺውን መፈጸሙ ትክክል ነው። ድንገት የማያስበው ነገርና ወይ ደግሞ እኔ ይሄን ነገር ዘንግቼ የኔን ስህተት አለበት የሚለው ስህተት ካለ እዛው ዲስከስ ያደርግ ከዛ በኋላ ዋን ቻንስ ሊሰጣት ይችላል። በዚህ ልጅ ሸምሱ እኔ ደግሞ የተለየ ሀሳብ አለኝ። እንደ ሀሳብ ነው ጫና እንደ አወያይ ጫና ላሳድር አይደለም፣ ግን በድብቅ የተደረገ እንዲህ አይነት ግንኙነት በድብቅ ባልዮ ሳያቅ የዛሬ 22 ዓመት በፊት በተፈጸመ ስህተት ይሄ ነገር ሆኗል፣ ያንን ትቷል። ነገር ግን እንደው እሱ ሳያቀው ከዚህ ሰው ጋር የምታደርገው ግንኙነት እንደው አንዳንድ ጊዜ የዝሙት ያህል እንኳን ባንል እንደው በተቀራራቢ መልኩ ጥፋት አይሆንም? ጥፋት ይሆን እንደዚህ ነው እንግዲህ ጥፋቱ። አንዳንድ ጊዜ ይሄ ነገር እሱ ቢያቀው ስለና ኖርማሊ ሌላ አይነት ዝሙትም ሆነ ከዛ ጋር በፍቅር የፍቅር ግንኙነት ባልሆነ መልኩ ዝም ብሎ የዝምድና አይነት መገናኘት ከሆነ አንዳንዴ እሱን ስለሚጎዳው ነው የምደበቀው ብለህ ልታደርገው ትችላለህ። ማለት ስሜቱን እንዳይጎዳው ይሄ ነገር እሱ ካወቀ ዝም ብሎ ይጠራጠረኛል ብለህ የልጇን አባት ልትገናኝ ትችላለች በስልክ በምናምን። ከዚህ ያለፈ ነገር ከሆነ ግን አሁን ሚሊዮን እንደሚያነሳው ለሶስቱ ልጄ ስል የሚከፍለው መስዋዕትነት የለኝም ፍቺውን ፈጽሟል። እንደዛ አይነት ነገር ከሆነ ተመስጦ እኮ ልጁ እኮ ስላደረገች ብቻ ስህተት ነው። ልጁ እኮ ይኸውልህ በአባቱና በእናቱ ግንኙነት እጅግ በጣም ተደስቶና እኮ ተመስጦ እኮ ነው እየጻፈ ያለው። እሱ እኮ እሱ ልጅ አሁን እሱ ልጅ የምትወስደው ጥፋት የለም። እናትና አባቱ ቢታረቁበት አንዳንድ ጊዜ አባቱም እየሳለች ይሄኛውን ባሏን ወይ ደግሞ የእንጀራ አባቱን እየሳለች የነገረችው ነገር እያሳደገችበት መንገድ በራሱ ሌላ ተጽዕኖ አለው። ልጅ እየጻፈ ያለው ጽሁፍ እኮ እዚህ ላይ ሸምሱ እዚህ ላይ አንድ ነገርም ማድረግ አለበት እኮ ሰውየው ራሱ ምንድን ነው መስዋዕትነት መክፈል ያለበት ለልጆቹ ሲል መስዋዕት። መጀመሪያ እኮ ያኔ የሰጠው ህይወት ምንም ልጅ ሳያገኝ ነው ስለ ፍቅር ብሎ ያደረገው ነገር እና ይሄንን ስለ ፍቅር ብሎ አሁን ደግሞ በልጆቹ የሚያገኘው የወደፊት እድል አለው። ወደፊት በልጆቹ የሚያገኘው ነገር ስላለው ሁሉን ነገር ይቅር ብሎ መተው አለበት። እንደ ሰውኛ ሊከብድ ይችላል። ይኸውልህ ሚሊዮን አንድ ነገር ልንገርህ፣ ጭንቅላት ማለት ነገሮች አሉ። አንድ ጊዜ ይቅር ብለህ የምትላቸው ነገርና ነገ ሊከሰቱም አይከሰቱም ብለህ የምታዋቸው ነገር አለ። በምንም መልኩ ይሁን በምንም መልኩ ይቅር የማይባል ነገር ሚስ ዝሙ ስታደርግ በእርግጠኝነት ካገኘ ይህን ይቅር ልትለው አይገባም። ሃይማኖታዊም አይደለም እንዲህ ሎጂክም አይደለም። በቃ ሃይማኖቱም አይፈቅድም። ሃይማኖቱ የሚፈቀድ ነገር ልንገርህ፣ ሚስ ዝሙ ስትፈጥ ወዲያ ፍቺ ፈጽሙ በእስልምናም በክርስትናም ይሄን እኔ እስከማውቀው ድረስ ገባ። ይሄ ክልክ በጣም እንደገና ሞራሊም አይሆንም። በቃ ዝሙት ስትፈጽም እርግጠኛ ሆነ 100% ያወካት ሚስ አብረህ ለመኖር ለልጅ ብዬ መስዋዕት እንከፍላለን። ይሄ ሞራሊም እኔ ለኔ አሁን እኮ ግልጽ የሆነ ነገር የለም። ስለ ሴትዮዋ ዝሙት ከእሱ ጋር ተፈጽማለች ግልጽ አይደለም። ከፈጸመች ግን ይሄ ኖርማሊ ነው። ዝሙት ያደረገችን ፍጣት ነው የሚለው መጽሐፍ። አዎ አንድ ነገር ልነግርህ የምችለው ሰዎች ስለ ሰዎች ብለው መስዋዕት መፍጠር አለባቸው። ይሄ ሰውዬ ልጆቹን አይቶ መስዋዕትን ማድረግ አለበት። ሚሊዮን አንድ ነገር አስምረን እንውጣ። ከምን በስተቀር መስዋዕትነት የምትከፍለው ዝሙት ከፈጸመችም ሴት ትሁን ብለህ ነው ወይንስ ዝሙት ከፈጸመች ሴት ሌላ? ሁለቱም ስልክ ተቋርጧል። ጥሩ የዛሬው የእርሶ ቢሆኑ ምን ያደርጋሉ? የቀጥታ የስልክ ውይይታችን በዚሁ ተደምድሟል። ሳምንት ከሌላ ርዕሰ ጉዳይ ጋር መልሰን እንገናኛለን። ጥሩ ቅዳሜ፣ ጥሩ ቀን። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።